የሁለት ክልሎች ወግ መቀሌና ወሎ ላይ ሁለት የተለያዩ ድምጾች አንዱ ጀግንነቱን ሌላኛው ኑዛዜውን ሲያገሱ አምሽተዋል። ወሎ ምድር ላይ መከላከያን እንዲህ የማረክነው ነው የሚሉ ቀራርቶች በተማራኪ ወታደሮች ምስክርነት ታጅቦ ለአየር በቅቷል። መቀሌ ላይ ደግሞ የጊዜያዊ መስተዳድሩ አለቃ አይቶ ጌታቸው ረዳ ከህዋቱ ፈላጭ ቆራጭ ደብረጽዮንን ጋር ያላቸውን ቅራኔ ስር መሰረቱን ሲዘረግፉት አምሽተዋል። የሁለቱን ርዕሰ ጉዳዮች ፊትና ጀርባ እንደሚከተለው ቃኝተነዋል። አብራችሁን ቆዩ። ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ ህዋቶች አሁን ላይ ሰበብ ምክንያት አድርገው የሚራኮቱበትን የፕሪቶሪያውን ስምምነት አመጣጥ አስመልክቶ የአራት ኪሎው ምስጢረኛ የንጉሱ ቀኝ እጅ ዳንኤል ክብረት የትርክት እዳና በረከት በሚለው መጽሐፋቸው ላይ ከተበውታል። በዚህ መጽሐፍ የውስጥ ገጾች ስር ከፕሪቶሪያ እስከ ሐላላ ኬላ በሚል ንዑስ ርዕስ ስር ዳንኤል ክብረት እንዲህ አሉ። የሁለተኛው ዙር ጦርነት ከትግራይ ወጥቶ አማራና አፋር ክልሎችን ጭምር አካተተ። ህዋት ተዋጊዎቹን ሰሜን ሸዋ ድረስ አስጠጋ። በመጨረሻ ግን ጠቅላይ ሚኒስትሩ ህዳር 14 ቀን 2014 ዓ.ም ወደ ግንባር ዘመቱ። ህዋትም ወደ መቀሌ እንዲመለስ ተደረገ። ሶስተኛውም የጦርነት ምዕራፍ በትግራይ ወሰኖች ላይ ቆመ። የብቻውን ግን አውንታዊ ሰላም አላመጣም ነበረ። ህዋት ለሌላ ዙር ጦርነት ይዘጋጅ ጀመር። ይህም አራተኛውን ዙር ጦርነት ጋበዘ። መከላከያ ወደ መቀሌ በሁሉም አቅጣጫ ገሰገሰ። መከላከያ ወደ መቀሌ መድረሱና የህዋት መደምሰሱ አይቀሬ የሆነ ሲመጣ በሂደት ህዋት ከዚህ ቀደም የተደረጉትን አህጉራዊ የሰላም ጥሪዎችና የማሸማገል ጥረቶችን ለመቀበል ተገደደ። መስከረም 25 ቀን 2014 ዓ.ም የአፍሪካ ህብረት ያቀረበውን የሰላም ንግግር ጥሪ ህዋት ተቀበለ። በአፍሪካ ህብረትና በሌሎች አሸማጊዎች አማካይነት የፌዴራል መንግስትና ህወሓት ለሰላም ስምምነት ለመነጋገር በደቡብ አፍሪካ ፕሪቶሪያ ጥቅምት 15 ቀን 2015 ዓ.ም ተገናኙ። ለአስር ቀናት በተደረገ ድርድርም ጥቅምት 25 ቀን 2015 ዓ.ም የሰላም ስምምነቱ ተፈረመ። ህወሓት በሰላም ስምምነቱ ድርድር መካከልም የጦርነት አማራጮችን ይሞክር ነበር። የሰላም ስምምነቱን ለጦርነት እንደመዘጋጃ ፋታ ወስዶት ነበረ። ነገር ግን በተለይም በአድዋ አካባቢ አዘጋጅቶት የነበረው ጦር ከባድ ምት በመመታቱ የሰላም ስምምነቱን የመጨረሻ አማራጭ አድርጎ እንዲቀበል ተገዷል። የፕሪቶሪያውን የሰላም ስምምነት ተከትሎ በናይሮቢ ከተማ ጥቅምት 28 ቀን በወታደራዊ መሪዎች መካከል በተደረገ ውይይት የማስፈጸሚያ እቅድ ወጥቶ ስምምነት ላይ ተደረሰ። ከዚያ በኋላ የሰላም ስምምነቱ በፍጥነት እንዲፈጸም የፌዴራል መንግስቱ ብዙ ርቀት ተጉዟል። ማንም ባልጠበቀው ሁኔታ በአዲሱ የቱሪስት መዳረሻ በሐላላ ኬላ ተገናኝተው በተጨማሪ አፈጻጸሞች ላይ ተወያይተው ወደ ሙሉ ትግበራ እንዲገቡም ሆነ። በእርግጥ በርካታ ሽማግሌዎችና የዳበረ የእርቅ ባህል ባለባት አገር በወንድማማቾች መካከል የተፈጠረን ችግር ለመፍታትና ሰላም ለማውረድ ድንበር ተሻግረን መሄዳችን የሚያኩራራ አይደለም። በውጤት ረገድ ግን የሚያስመሰግን ነበረ። ተዛብቶና ተጣሞ ለፕሮፓጋንዳ የዋለው ትርክት ኋላ ላይ ተመለስ ቢሉት በቀላሉ የሚመለስና የሚስተካከል አልሆነም። ጊዜ በወሰደ ቁጥር እውነት እየመሰለ የመሄድ እድሉ ሰፊ ነው። ይህ ስህተት በጊዜ ገደብ እንዲበጅለትና ከባሰ እልቂት ሀገርን ለመታደግ ማንኛውንም የሰላም ጥሪ ማስተናገድ የግድ ነበረ። ይህም ሆኗል። ይህ ስምምነት በሚገባው ልክ ተፈጽሟል አልተፈጸመም የሚል አተካራ ነው እንግዲህ ሁለቱን ወገኖች አሁን ላይ እያባላቸው ያለው። ደብረጽዮን ገብረ ሚካኤልም ሆኑ ጌታቸው ረዳ ከአፋቸው የማይለዩት ይህ ስምምነት በሁለቱም ወገን በትክክል አልተተገበረም የሚል ስሞታ ይቀርብበታል። ከቅርብ ጊዜያት ወዲህ አንዱ አንደኛውን በህዝብ ድጋፍ እበልጣለሁ ለማለት የሚያደርጉት ፉክክር በአደባባይ በሚታዩ የእንኳን ደህና መጣችሁ ሆታ ታጅቦ ሲደረግ አስተውለናል። በዚህ ጨዋታ ምናልባት ጌታቸው ረዳ ሳያሸንፉ የቀሩ አይመስልም። የተንቤንና የአዲግራት ህዝባዊ አቀባበሎች ለዚህ ምስክር ናቸው። ይህን ጌታቸው ረዳን ድንገተኛ አመጣጥ ለመቀልበስ በሚመስል መልኩ ሽሬ ላይ የተቃውሞ ሰልፍ ጠርቶ የነበረው የደብረጽዮኑ ህወሓት
በነ ሌተናል ጄኔራል ታደሰ ወረደ ቀጭን ትእዛዝ ሰልፉ እንዲቀር ተርጎበታል። ታደሰ ወረደ የናስ መልከታው በሰጡት መግለጫ ላይ ያዳራሽ ስብሰባዎች እንጂ የጎዳና ላይ ሰልፎች እንደማይቻሉ ነው የተናገሩት። እየተደረገ ያለውን እንቅስቃሴና መሳሳብ ህዝብ ስላልወደደው አሁን ሆኖ መቆም አለበት ነው ያሉት ሌተናል ጄኔራል ታደሰ ወረደ። የትግራይ ክልል ጊዜያዊ አስተዳደር ምክር ቤት ፕሬዝዳንትና የሰላም ጸጥታ ሴክሬታሪያት ካቢኔ ኃላፊ ሌተናል ጄኔራል ታደሰ ወረደ በሰጡት ጋዜጣዊ መግለጫ በአሁኑ ወቅት ለሁለት በተከፈለው ህወሓት መካከል እየተደረገ ያለውን ቅስቀሳና መሳሳብ ህዝብ ስላልወደደው መቆም አለበት፣ በተቃውሞም ሆነ በድጋፍ የህዝብ ማዕበል ለመፍጠር የሚደረገው ጥረት ህዝቡን ስጋት ውስጥ እየከተተ ስለሆነ ካሁን ጀምሮ መቆም አለበት ሲሉ አሳስበዋል። ሰላማዊ ያዳራሽ ስብሰባ ማድረግ ግን ይፈቀዳል ሲሉ ማከለዋል። ሌተናል ጄኔራል ታደሰ ወረደ አዳዲስ የመንግስት የሥራ መደባዎች እየታዩ ነው፣ መደባዎች እንዲቆሙ ሁሉም ነገሮች በሰከናከር እንዲፈጸሙ እንጠይቃለንም ብለዋል። የማስማማት ጥረት እየተደረገ ነው። ለሁለት የተከፈሉትን የህዋት አመራሮች ከተቻለ አንድ እንዲሆኑ፣ ካልተቻለ ለዩነታቸውን አክብረው በህግ እንዲጓዙ፣ ከዚህ ውጪ ያለው አካሄድ ግን ቀይ መስመር አለው የሚባል ስላልሆነ መገታት አለበት ሲሉም አስጠንቅቀዋል። ታደሰ ወረደ ይህን ይበሉ እንጂ ጌታቸው ረዳ ግን በሪዮት ሚዲያ ላይ ቀርበው በሰጡት አስተያየት ጌታቸውና ደብረጽዮን ተጨባበጡ ከሚል የውሸት ርቅልቅ ከፍ ያለ ነገር እንደሚመኙ ነው ሲናገሩ የነበሩት። ሲምፕል ነገር ልንገር፣ እኔ ነኝ የምሻለው ብሎ የሚጨቃጨቅ ሰው ከገጠመ ወጣት መርጣችሁ አምጡ ተብሎ በግልጽ ተነግሮ ሲያበቃ እኔ በህዝብ የተመረጥኩት ስለዚህ እኔ ልደራረፍ፣ ዝርዝሩ ምነግር በጣም ያሳዝናል። ለምሳሌ በዚህ ጉዳይ የመጨረሻ መልስ ለመስጠት ጠቅላይ ሚኒስትሩ እኔ ጀነራል ታደሰን እና ዶክተር ደብረጽዮንን ላገኛችሁ ፈልጋለሁ፣ አውሮፕላን ልካለሁ። ከዛ አውሮፕላን ተልኳል፣ ጠዋት እንገናኛለን በሚባልበት ሰዓት ዶክተር ደብረጽዮን እኔን አንተ የዲዲአር ጉዳዮች መድረክ ስላለ እሱን ትፈታለህ፣ እሱን ትመራለህ መቀለ፣ እኔ ብቻዬን እሄዳለሁ አለ። ከዚህ ብቻውን ነው ብዙ ጊዜ የሚሄደው ዶክተር ደብረጽዮን፣ አብራችሁ ነው ስንባል ብቻውን ነው ብዙ ጊዜ የሚሄደው። እኔ የመንግስት ሪፖርት ስናቀርብ ብቻ ይዤው ሂጅ አውቃለሁ ማለት የመንግስት ሪፖርት ሳቀርብ ቢሰማ አለቃይም ነው በሚል ለማንኛውም ብቻዬን እሄዳለሁ አለ። አይ ብቻህንም አምልት ሄድ አትችልም፣ ተደራዳሪ ብዙ ጊዜ የነበር ነው እኔና ታደሰ ስለሆንን ባይሆን ታደሰን ይዞ ሂድ፣ እኔ ሰጠኝን አሳይመንት ፈጽማለሁ አልኩት። ታደሰም ሄድ አልፈለገም ነበረ። መጨረሻ ፍስሐንና ጻድቃንን ይዞ ሄደ። ባይዘወይ የተፈጠረው ትርምስ አውሮፕላን አልልክም አሉ። እንደዛ ከሆነ አውሮፕላን አልልክም ለምንድነው የመጡት ወደ መጨረሻ ወደዛ ጭቅጭቅ እንደገባ ተብሎ ሄዶ እኔ ነኝ መሆን ያለብኝ ብሎ ተሟገተ። ጻድቃንም ሊያሳምንለት ሞከረ፣ ግን አልቀበልም አለ። አልቀበልም አብይ ባለበት ነው የሚሆነው? አዎ አልቀበልም። ስለዚህ ወጣት ከነዚህ መሀል መርጠህ ላክ ተባለ። ከዛ በኋላ ሶስት ሳምንት እንደገና እባክህን ኤንስቲን ኢንሲስት አረው ወጣቶች እንምረጥ እና አንድ ሰው ብንልክ ዞረን ብንደግፋቸው በዙሪያቸው ሆነ የሚል ነገር አነሳ። ብሊንከንም መጥቶ ለምንድነው ማቋቋም እንትን ማለት ያቃታችሁ መንግስት መመስረት ያቃታችሁ አለ። ስለዚህ የሆነ ሰው መሆን አለብኝ ብሎ የሚያምን ካለ ያ ከተፈጸመም በኋላ ስቲል በሌሎች ግንኙነቶች ወደ ደዛ አይነት የሚቀጥሉ ሰዎች ካሉ አንድ ሰው ብቻ እያልኩ አይደለም፣ እንደዛ የሚጠይቁ ሰዎች አይጠፉም። እንዴት ብለህ ነው ፓርትነር ሆነህ መቀጠል የምትችለው? ስቲል በእኔ እምነት ፓርትነሮችንን ብቻ ሳይሆን የምናስተካክለውን አስተካክለ ጥያቄዎቻችን፣ ያ ማለት መጋፈጥ መፋጠጥ ማለት አይደለም። በተቻለ መጠን ትክክለኛ ግዴታችን የተወጣን ደግሞ ተደራዳሪያችን ያልተወጣውን ግዴታ እየጠየቀ መቀጠል ከቻል አሁንም ቢሆን ያንን ከማስፈጸም ወደኋላ የምንልበት ምክንያት የለም። ኢንፋክት የትግራይን ህዝብ አንድነት ማረጋገጥ ነው አሁን የመጀመሪያው መሆን መቻል ያለበት። ከዶክተር ደብረጽዮንና ጌታቸው በሽምግልና ታርቀው ህወሓት አንድ ሆነዋል የሚል ተረት ከምናራምድ የትግራይ ህዝብ በዚህ ጉዳይ ላይ የጋራ አቋም የሚይዝበት ሁኔታ ብንፈጥር፣ ኢንተር ማኒፌስቴሽን ስራ መስራት ቢጀምር፣ ቁም ነገር ሰላም ጥንቀት እንዲኖረው ለማድረግ የሚያስችሉ ስራዎች ቢሰራ ይሄ ነው መሰራት ያለ። በዚህ መልኩ የነገሮቹን ሁሉ መነሻና መድረሻ እንዲሁም ከደብረጽዮን ጋር በጠቅላይ ሚኒስትር አብይ አህመድ ፊት ሞገስ ለማግኘት ይደረግ የነበረውን ትንቅንቅ የዘረገፉት አቶ ጌታቸው ረዳ በዚህ በሚሊዮን የሚቆጠር ህዝብ ለረሃብ አደጋ በተጋረጠበት ወቅት እንዲህ መሆናችሁ የጤና ነው ወይ በሚል ለቀረበላቸው ጥያቄ ያሳፍራል የሚል ምላሽ ነበር የሰጡት። እንደ አመራር እዚህ ሀገር ከተከፈለ መስዋዕትነት እንደሚያቅሰው እንደዚህ ጉዳይ የሚያሳፍር ነገር አለ ብዬ አላምንም።
ዋና ትኩረታችን መሆን የነበረበት ይህን ህዝብ ገብቶበት ካለ ስቃይ መከራ በምን ያክል ፍጥነት እናወጣው፣ ምንስ ማድረግ አለብን የሚል መሆን ነበረበት። ይህንን ተደጋጋሚ ስላልኩት ምናልባት እንደው የተለመደ ነገር ሲቆጠር ይችላል እንጂ ትግራይ ውስጥ 2 ሚሊዮን በላይ እርዳታ የሚፈልግ ህዝብ አለ የሚለው በጣም ዝቅተኛ ቁጥር ነው። ይሄ ኦልሞስት ለረሃብ የተጠጋ የሚባለው ነው። የተፈናቃይ ቁጥራችን የሚታወቅ ነው። በእንደዚህ አይነት ሁኔታ ውስጥ ሆኖ አሁን ላለው ግርግርና ሁከት፣ አሁን ላለው በዋናነት ወንበር ማዕከል ያደረገ ጭቅጭቅ መዳረግ፣ ወንበሩን ከያዝኩ በኋላ በትክክል ይህን ችግር ትፈተዋለህ ወይ? በትክክልስ ሮድ ማፕ አለ ወይ? በትክክልስ ይህን ችግር ይህን ህዝብ ከዚህ ችግር ለማውጣት የሚያስችል አቅም አለ ወይ ብለህ ለመጠየቅ እድሉን ባላገኘበት ሁኔታ ነው የሁሉ መራኮት ያለው። ያሳፍራል ከማለት ውጭ ሌላ ምለው ነገር የለኝም። የመቀሌው ድራማ በእንዲህና እንዲያ ክስተቶች ታጅቦ ወደ አዲሱ ዓመት ሲሸጋገር፣ ከወደ ወሎ ደግሞ የሰሞኑን የሉዓላዊነት ቀን አከባበር ያስናቀ የምርኮኛ ሰልፍ ታይቷል። የሰበር ዜና ድምጽም አስተጋብቷል። የፋኖ ኃይል በየአቅጣጫው ታላላቅ ድሎችን ማስመዝገቡን ቀጥሏል። ወሎ ቃሊም፣ በቆቦና በወልዲያ ማል በምትገኝ ከተማ የአብይ አህመድ ሰራዊት የአንድ ሬጅመንት ሙሉ በሙሉ ከጥቅም ውጭ መውጣቱ ተገልጿል። ልዩ በሆነ ወታደራዊ ስትራቴጂ የአብይ አህመድ 48ኛ ሬጅመንት ኃይልን ስቦ ያወጣው የአማራ ፋኖ በወሎ የሳምነው ክፍለ ጦር በፈጸመው ጥቃት ከፍተኛ ኪሳራ እንዳደረሰበት ውጊያውን የመሩት አዛዥ ለአንከር ሚዲያ ገልጸዋል። ወሎ ላይ ታሪክ ሰርተናል የሚለው የፋኖ ድምፅ ከሰሞኑ ተቀዳጅቻቸዋለሁ የሚላቸውን ድሎች በማክበር ላይ ተጠምዷል። ከቀናት ምናልባትም ከሳምንታት በፊት ፋኖ የሚለው ስም ከእገታ ከግድያና ከዘረፋ ጋር ይነሳ ነበረ። በአንዳንድ የአማራ ክልል ገጠራማ ቦታዎች ላይ በንብርክክ የሚሄዱ ሽማግሌዎች፣ በጥይት የሚሞቱ አባቶች፣ ገንዘብ የሚወሰድባቸው ነጋዴዎች፣ ሕፃን የሚታገትና የሚገደልባቸው ቤተሰቦች ነበሩ። አሁን ግን ይህንን የጠፋ ስሙን ለማደስ ቆርጦ የተነሳ የሚመስለው ፋኖ ድል አድርጌ የማረኳቸው የሚላቸውን የመንግሥት ወታደሮች የሚይዝበትን አግባብ ለሕዝብ ፍጆታ እያዋለው ይገኛል። እኛ ተንከባካቢዎች እንጂ ገዳዮች አይደለንም የሚል መልእክትም እያስተላለፈበት ነው። ተማራኪ የተባሉትም ስለ ፋኖ ጀግንነት ለመናገር ቃላት ያጠራቸው ይመስላል። ማረክ ነው ቋግሜ 2 ነው። ቋግሜ 2 በቃሊም ግንባር ነው። 100 ምናምን ነው፣ 200 ምናምን ክላሽ፣ አንድ ሞርተር፣ አንድ ድሽቃ ተማርከናል። የተማረክነው ማቅቶን ነው እንጂ የሆነ ተልፈስፈሰን ሆነ ለንገብተን አይደለም። በጣም አቅም አለው። ለአራት ሰዓት ያህል በተከታታይ ብሬኖች ተማርከዋል። ቢያንስ አራት ብሬኖች አሉ። ዘናቸው በጣም 5 ብሬኖች ማለት ነው። በየሻምበሎች አንዳንድ ብሬን ስናይፐሮች አሉ። 3 ስናይፐሮች አሉ። እነዚህ ሁሉ ተማርከናል። አቅቶን ወደን ሳይሆን አቅቶን ማለት ነው። እዚህ የዚህን ያህል አቅም ያለው ፋኖ መሆኑ እንግዲህ በዚህ ተረድቶኛል። ምንም የለውም ተልካሻ ነው እያሉ ማለት ነው። ተጠቅመነው እስከ መጨረሻው ተጠቅመነው ነው የተማረክነው ማለት ነው። ማለት ጫና በጣም ጀግና እንደሆነ ፋኖ ማንም ሰው ሊረዳው ይገባል። ጣ ያላማዬ እኔ ወደዚህ ለመሄድ አለ። እኔ ለመሄድ ብዙ ሙከራዎች አድርጊያለሁ። መንጃ ፈቃድ አውጥቻለሁ። በሲቪልም ነበር በእርግጥ ሚልክ ሊጠፍቶ ጠየ ማለት ነው ካርዷ። አሁን ተገሌ መታወቂያ ሞክሬያለሁ አለ ዘዋታ የሆነ ቀዳዶች አጥቻ። ቀጣይ አላማዬ እኔ ለመሄድ የትም ኢትዮጵያን ለቀን የትም አንደርስ። ነገም ተጽኖ ስለሚሆንብን ኢትዮጵያን ለቀን የትም ስለማንደርስ ፋኖ ጋር መቀጠል ፈልገው። ቀጣይ አላማዬ እውነት ይልክ ያስተላልፋለሁ። ያው በርግጥ አሁን ትጥቄ ምናምን ጀነ ይመጣው መንገድ ላይ ቀበል ማን እንደተቀበለኝ እንኳን አላውቅም። ገና ወደ እነሱ እየሄድን ማለት አመጣለሁ። ደግሞ እርግጠኛ ነኝ በዚህ ሁኔታ ከሆነ ምንም የሚቀር ኃይል አይኖርም ኢትዮጵያ ውስጥ። ግልጡን ልንገርህ ከፋኖ ውጭ ያለ ማለት እንዳየሁት ባይኔ ካይነ እንግዲህ ማንም አታም ወሬ ግን ምሮ 15 ሰው 30 ሰው ወቀሎ ላይ እየተደበቀ ኬላ ይጥላል ይዘርፋል ምናምን ነው የሚባለው። ይሄ ሁሉ ድሽቃ ያለው ይሄ ሁሉ የተደራጀ ሞርተር ያለው ኃይል እንዴት ዝቅ ልታደርገው ትችላለህ? አውቃ አቋሙን ለማውረድ ካልሆነ በስተቀር ጁንታ እንደዚህ አልተዋጋንም። በጁንታ ተዋግቻለሁ። ገብርኤልን ጎብዬ እንደዚህ አልተዋጋንም። ጭራሽ እንደዚህ አይነት እንዴ ጨበጣ እኮ ነው የሆነው። በጣም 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 ጀግና ነው ፋኖ። መቼም ሳላደንቅ አላልኩም። ይህን አይነት ሁኔታ ሲደጋገም የተማረከ ወታደር ቁጥር በርከቷል ሲባልና ፋኖ ከተሞችን ያዝለቀቀ ቢሆንም መቆጣጠር ጀምሯል ሲባል ፋሲሌን ያለም ጥያቄ ማንሳት ጀመረ። ፊልድ ማርሻሉ ማን ነው የሚል ይሄ ጦር ነው። ምንም የውጊያ ልምድ በሌላቸው ከአንድ ዓመት ያልበለጠ በውጊያ ልምድ በሌላቸው አዛዦች እየተማረከ ያለው
ሶ የጀነራልነት ማዕረጉ የፊልድ ማርሻልነት ማዕረጉ የሚገባው ለማን ነው? አሚን እን ሪያሊቲ ለምሬ ወዳጆ ነው ወይስ ለፊልድ ማርሻል ብርሃኑ ጁላ ነው ፊልድ ማርሻልነት የሚመረው የሚገባው? ለሰሞኑን አጣና ነው ወይስ ለአብይ አህመድ ነው ጀነራልነቱ የሚገባው? ፊልድ ማርሻልነቱ ለዘናቡ ነው ወይስ ለብርሃኑ ነው? አሚን ዝም ብለ ስታዩ በጣም በጣም ማዕረግ የደረደሩ በጣም ልዩ ልብስ የሚለብሱ በየቀኑ በሚዲያ የምናያቸው አዛዦች የመሩት ጦር በዚህ ደረጃ እጁን እየሰጠ በዚህ ደረጃ ህይወቱን ይያጣ መሳሪያውን ያስረከበ ከመጣ then ይሄ ማዕረግ የሚገባው you know አዲስ አበባ ላሉት ሳይሆን ጫካ ሆነው ያለ በቂ የውጊያ ልምድ ያለ በቂ የጦር ትምህርት you know ይሄን እድል ያገኙላሉ መሪዎች ነው ማለት ነው። ሶ ይሄን ያህል አመት የሰለጠነን ወታደር ይሄን ያህል አመት የሰለጠነን አዛዥ የሚመራው ወታደር በዚህ ደረጃ የተፈራከረከ ከመጣ ሚኒስትሩ ምንድነው ወደሚል ነገር መግባት ይገባል። በዳንኤል ክብረት ጃውሳ በተመስገን ጥሩነህ ኢመደበኛ ደረጃጀት በዶክተር አብይ አህመድ ያማራው ሸኔ የተባለ የዳቦ ስም የሚወጣለት ፋኖ ከሰሞኑ በእነዚህና መሰል የፕሮፓጋንዳ ስራዎች ላይ ትኩረት አድርጎ እየሰራ ይገኛል።